ነምን እንደምላላቅም ምኔም ስደተኛ ነበርኩኝ ስሜ ለማንኛውም እርሚያ ሽበሺ ወይም ሽሹ ይባላለሁ እዛው ጨቆሳ አካባቢ ተወልጅን ያደኩት የሊቢያውም የሱዳኑ የሜትራኒያ ባህርን ስደት የመጀመሪያው ተሰዳጅ ነበርኩኝ በራውን ሳራውን ሁሉንም አቋሉ ስቃውንም ሁሉንም የጀመርኩት ስለሆነ አቋለሁ መንገዱን በሙላ ማለት ነው በጣም እጅግ በጣም። አዝኛለሁ ከልቤ ማለት ነው እያሱንም ባልቻልም በቅርብ አውቃችሁ ውድ ጓደኞቼ ናችሁ አቃችኋለሁ ብቻ እናንተ ብቻ ለላችሁ በዛ በሊቢያ ስንሞት በጣም ብዙ አመት ሆኖናል ብዙ ጓደኞቻችን አተናል ነጸገ ገላው እነ በጣም ብዙ ስማችሁን አልጠቀስ ብዙ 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 ጓደኞቻችን መጧችሁብናል እናዝናለን በሞታችሁ ግን እስከ መቼ ነው ስደት ስደት መቼ ነው የምናበቃው ገና ለገና ምርጫ በመጣ ሰሞን ገና ለገና እንታፈሳለን ዘዋይ እንገባለን ሸዋረ ቤት እንታሰራለን እያለን አገራችን ለቀን ለማን ነው ለቀን የምንወጣው መቼ ነው እስ አገራችን ነው ብለን የራሳችንን ነጻነት የራሳችንን ዲሞክራሲያዊ ነገር ታግለን ከዚህ ከአምባገነኑ ከወያኔ መንግስት የምንቀመው ስደትን የምናቆምበት እኛ ሳይሆን ወያኖችን የምናሰደድበት ቀን መቼ ነው አንድና ለመጨረሻ እኛም ብር ልንልክ እንችላለን እየተሰባሰብ ለነመካከር እንችላለን ግን እስከ መቼ ነው ነገር እስከ መቼ ያዋጣን እንችላለን እስከ መቼ ሰወረደን እንችላለን አንችልም ስለሆነ ለአንድና ለመጨረሻ እዛው አካባቢያችን ላይ በቃ ብለን የወያኔ መንግስት ሆ ብለን ማባረር መቻል አለብን ግሩፖች ናቸው የግሩፕ ግሩፖች ናቸው እነዚህ ትልቅ ኃይል ያላቸው ሰዎች አይደሉም ከኢትዮጵያ ህዝብ አይበልጡም እውነት ነው ምንግራቸው ከኢትዮጵያ አይበልጡም አሁን ብዙ ፓርቲዎች አሉ እንደ ግንቦት ሰባት እንደ አርበኞች አሉ ፓርቲዎች አሉ እዛ ውስጥ መቀላቀል መቻል አለብን ወይም እዛው እርስ በርሳችሁ ተተራጩ በየፌስቡካችን በየሌላ ያለው ሚዲያ ላይ ሁን ሰ ብዙ ሚዲያዎች አሉ በዛ ላይ ኮንታክት ልንደራረግ እንደራርግና እንደራጅእኛ እኛ ካለው ማንም ሊለውጥን አይችልም ስደት መልስ ሊሆነን አይችልም ለውላችን ተሰደን ተሰደ ነው ሊቢያ ላይ 28 ወንድሞቻችን የሞቱት በጣም ያሳዝናል ትራንትና እያሱና ባልቻ ውድ ጓደኛ ነው እኛ መምናቃጩ አብሮ ጓደኞቻችንየነሱ የነሱ ሞት ብቻ አለ ማየት አለብን እነሱ አንደኛ እንደ ነው ያለፉ ነው ግን ያልታወቁ ያላወቃቸው ቤተሰቦች ያላያቸው በሊቢያ በበራ የሞቱ ሜትራኒያ ባሊዋ ይዋጣቹ ብዙ ኢትዮጵያኖች አሉ ትንሾቹን ስም ለመጥቀስ ችላሉ። ጸጋ ገላው እነ ሲሳይ እነ ግርማ ብዙ እነ ነፃ ብዙ ሰዎች ሜድራንያ ባህር በልቶብናል እና ማቆም መቻል አለብን እኔ አንድና አንድ ብቻ ነው መልእክት ማስተላልፈው ወያኔ የተባለ የኢትዮጵያ ገነጣጣ የኢትዮጵያ አጥፊ አሸባሪ ነው አይሲሲ ማለት ነው ወያኔ ማለት ከነሱ ምንም ለይቻ እና ለአንድና ለመጨረሻ ወያኔም እየተከታተንን ባለበት በሙሉ ሆ ብለን ተነስተን ከኢትዮጵያ ማባረር መቻል አለብን ወያኔን ካላባረር ነው ስደታችን ስቃያችን ችግራችን ሁሉ የሚበዛው እውነትንም ኢትዮጵያ ራሷን መቻል የምትችል ትልቅ ሀገር ናት ብዙ ማድን ያላት ብዙ ነገር ያላት ሀገር ናት ወደ ስደት የምናመጣው ነገር ምንም የለም እና ለአንድና ለመጨረሻ ግንቦት ሰባትን ተቀላቅለን ወይም ሌላ የታገ ፓርቲዎችን ተቀላቅለን ወያኔን ማባረር መቻል አለብን እርግጠኛ ነኝ ይሄ ነገር ደግሞ ራሱ ከዛው ከጨርቆስ እንደሚነሳ ተስፋ አረጋለሁ ሁላችንም አንድ ኑ ኢትዮጵያ እግዚአብሔር ይባርካት በጣም ነው የምንወዳችሁ እናሸንፋለን ሰላም ውድ ኢትዮጵያውያን ወገኖቼ ሰሞኑን በሳውዝ አፍሪካ በሊቢያ እንዲሁም በሊቢያ እንዲሁም በየመን የተጎዱትን ወገኖቻችንን አይተናል አዝነናል ስፔሻ በቅርብ ቀን በሳውዝ አፍሪካ እና በሊቢያ የሆነውን ነገር ያየሁትን ተመልክቼ የራሴን አንድ ጽሁፍ ጽፍ ያለው እቺ ጽሁፍ ለእናንተ ትድረስልኝ ኢትዮጵያ ወይኔ ልበልልሽ ወይኔ እናቴ የልጆችሽ ደም በከንቱ ሲደማ ትላንት በደቡብ አፍሪካ ልጅሽ ደቀቀልሽ በድንጋይ ተወቃ ሌላውን ደግሞ የመኪና ጎማ አጥልቀው በጋዝ አቃጠሉት ህዝብሽን ጠባብሰው አይ እናቴ ለቅሶሽ ሳይቆም እንባሽም ሳይደርግ ዛሬ በሊቢያ ዛሬ በሊቢያ ውቅያኖሱን አየን በደም ሲጥለቀለቅ ኑሮን ለማቃናት ቢደላንም ብለው ልጆችሽ ቢሄዱ ኢትዮጵያ አልሰማሽ ኢትዮጵያ አልሰማሽ በካራ ታረዱ እንደ በግ የፊጥኝ ወደ ኋላ ታስረው ወደ መታረጃው እንደ ከብት ነዷቸው የልጆችሽ ደም ትላንት የፈሰሰው ቀሪውን ልጅሽን የሚያስተሳስር ነው አሁን ነው መነሳት ሌላ ምን ይምጣልን እናብር በርትተን ትኑር ኢትዮጵያችን ሰላም ጤና ይስጥልኝ ጣሰው ይባላሉ በዚህ ዋሽንግተን ዲሲ አካባቢ ነዋሪ ነኝ ለወገኖቻችን በሰሞኑ በሳውዝ አፍሪካ በየመን በሊቢያ እንዲሁም በአገር ቤት በተለያየ ጊዜ ሰዋትነት የተቀበሉ ወንድን ምህቶቻችንን እንዲሁም በባህር የሰጠሙትን ሁሉ ጭምር ሀዘናቸውን ሀዘናችን ነው ለማለት ው ለቤተሰቦቻቸው መጽናናትን ለሞቱትም የዘላለም ክብርንና ነፍሳቸውን በገነት እንዲያስቀምጥ እየተመኘው ላለፉት 24 25 አመት የኢትዮጵያ ጠላት የሆነው የቲፒኤልኤፍ ወያኔ አገዛዝ ዩ ዘረኛ የሆነ አገዛዝ በሀገራችን ላይ ከሰፈነ ጀምሮ በሃይማኖት በዘር እንድንለያይ አንድነት እንዳይኖረን በሰላም ተረጋግተን በሀገራችን እንዳይኖር እንዳንኖር የተደረገብን ሴራ ለዚህ ሁሉ ምክንያት ነው ብዬ ነው ማምነው በእኔ ምክንያት እና ይሄንን ነገር እያየን። እስከ መቼስ ነው እየተሰደድን እንደዚህ ለተለያየ እልቂትና አደጋ የምንጋለጠው ለምንድን ነው የወያኔን አስተዳደር በቃንም የበቃናል ይበቃናል ግፍ ይበቃናል መሰደድ መገደሉ እና ትኩረታችንን በየጊዜው በሚደረጉ ግፎች ላይ ሀዘን መግለጽ ብቻ ሳይሆን ለአንዴም ለመጨረሻ ጊዜ የዚህ የግፉ መንስኤ የሆነውን የወያኔን አስተዳደር ከስሩ ለመመንቀል በሚደረጉ በተለያዩ እንቅስቃሴዎች ውስጥ ራሳችንን ተሳታፊ በማድረግ የሚደረጉትን እንቅስቃሴዎች በመደገፍ ለአንዴ ለመጨረሻ ጊዜ ወያኔን ከአለበት ቦታ ቀርፈን በማንሳት እንግዲህ ቀጣይ የሆነስ በሰላም በፍቅር በዲሞክራሲ በአንድነት የምንኖርበትን ኢትዮጵያ ልንገነባ የምንችልበትን መንገድ በህብረትና በአንድነት እንድን መሰረት አሁን ባለንበት ቦታ ሁሉ ከአሉት በትግል ላይ ካሉ የተለያዩ ድርጅቶች ጋር በመቀላቀል እንቅስቃሴዎች እንድናደርግ ጥሪ ለማድረግ ነው አሁንም እንግዲህ አዞ እምባ እንደሚባለው በዚህ በደረሰው የሰሞኑ ሀዘናችን ላይ አሁን የወያኔ አስተዳደር በነገ ውለት ልክ የስቃያችን ተካፋይ ለመምሰል የጠራው ሰልፍ ዝግጅት አለ እሱ ገሎን እሱ አሰድዶን እሱ በደሉን አድርሶብን መልሶ ደግሞ እሱ ሊያስተዛዝነን ይፈልጋልና ይሄንን ነገር እኛ ራሳችን የተጠራውን ጥሪ በመቀበል የራሳችንን ስሜት የምንገልጽበት የራሳችንን ሀዘን የምንገልጽበት የራሳችንን መልእክት የምናስተላልፍበት መንገድ እንዲሆን መልእክቴን ለማስተላለፍ ነው በዚሁ ላይ ሁላችንም በመገኘት የራሳችንን የሆነው ከወያኔ ውጭ የሆነው መልእክታችንን በማስተላለፍ ለወገኖቻችን ሀዘን ለቀጣዩም ደግሞ በስርአቱ ላይ ያለንን በስርዓቱ ላይ ያለንን ተቃውሟችን የምንጀምርበት የምናካሄድበት እለት እንዲሆን ለመጠየቅ እና መልእክት ለማስተላለፍ ነው እንግዲህ በዋናነት እዚህ መልእክቴን ማደርገው እሺ ኢትዮጵያውያን እዚህ ከዋሽንግተን ዲሲ አካባቢ ነው እኔ አሁን ያለሁት እንደምታውቁት ሀገራችን ኢትዮጵያ 24 ዓመቷ ሙሉ ወያኔ የኢትዮጵያ ነብስ ሲገድል አገራችን ሲቆራርጥ በዘር ሲከፋፍለን በሃይማኖት ሲከፋፍለን ይሄው እስከ ዛሬ 24 ዓመት ሙሉ ኢትዮጵያያኖችን አገር እንደሌለን በያገሩ ተበትነን ያለ ነው 100 ሺህ ኢትዮጵያውያን ዋጋ ለሌለው ጦርነት ሄደው ህይወታቸውን ማግደዋል ከዛ በኋላ መሬቱ የኛ እንዳልሆነ ነግሮናል ይሄ መንግስት መግደል አላቆምም ይሄን ሁሉ የሚያሰድደው እዚህ ሁሉ መከራ መከራውስ የከተተን ይሄ መንግስት ነው ትናንትና የአዲስ አበባ መስፋፋት ጋር በተያያዘ የአምቦ ልጆች ዩኒቨርስቲ ተማሪዎች በመውጣታቸው ማአት ኢትዮጵያውያን ገድሏል በገዛ ሀገራቸው ኢትዮጵያውያኖች ከጉርዳ ፍርዳ እንዲሸሹ ተደርገው በአንድ ሚኒባስ እየታጎሩ ገደል ውስጥ እንዲገደሉ ተደርገዋል ከቦታቸው እንዲፈናቀሉ ተደርገዋል ሳውዝ አፍሪካ ውስጥ የምናየው ኢትዮጵያ ውስጥ እየተደረገ ያለውን ነገር ነው ሌላም ሀገር እየተገደለ ያለው ኢትዮጵያ ውስጥ የኢትዮጵያ መንግስት እየገደለ ያለውን ነው ምንድን ነው የምንጠብቀው እኔ ጥያቄ ለኢትዮጵያ ህዝብ ነው አሁን ያለው ወጣት ምንድን ነው የምንጠብቀው በቁማችን እየሞት ያለ ነው የኢትዮጵያ ህዝብ አገር እንደሌለው በአገር ሁሉ ተበትኖ ሜዲትራኒያን የመቃብር የኢትዮጵያን መቃብር መቀበሪያ ሆኗል ሜዲትራኒያን ውሃ በኢትዮጵያኖች ደም ቀይ ሆኗል ምንድን ነው የምንጠብቀው ይሄ የመጨረሻ መሆን መሆን አለበት ማልቀስ አያስፈልግም ወገባችንን አስረን ወደፊት መሄድን ያለብን አሁን ከዚህ በኋላ መቆም የለበትም። ነገ የሚደረገውን ሰልፍ የእኛን ትግል መቀማት መቻል የለበትም ወያኔ ትግሉ የእኛ መሆን አለበት የነገውን ሰልፍ መቀማት መቻል አለብን የራሳችን ማድረግ አለብን ይሄ ደግሞ የአንድና የመጨረሻ ነው መሆን ያለበት እየሞትን እያለቀስን ለዘላለም መኖር የለብንም ከኛ ውጪ ለእኛ ማንም መፍትሄ ሊሆን አይችልም ፈረንጆች ሊመጡልን አይችሉም ማንም ሊሆን አይችልም ኢትዮጵያኖች እኛ በዘር ሳንከፋፈል በሃይማኖት ሳንከፋፈል በኢትዮጵያዊነት በአንድ ባንዲራ አረንጓዴ ቢጫ ቀይ ሆነን አገራችንን ከነዚህ የሚጠሏትን አገር ከሚመሩ መሪዎች ማውጣት መቻል አለብን ይሄ የመጨረሻ ነው የመጨረሻ መሆን አለበት ይህንን ጥያቄ እንትመልሱልኝ እፈልጋለሁ ኢትዮጵያ ለዘላለም በክብር ትኑር ሰላም ኢትዮጵያኖች መኮንን እባላለሁ ዋሽንግተን ዲሲ እና አካባቢው ነው የምኖረው ለጠቅላላ ለኢትዮጵያ ወገኖቼ ወንድሞቼ እህቶቼ በሙሉ አንድ ጥያቄ ነው ማቅረብ እንፈልገው እስከ መቼ እስከ መቼ 25 ዓመት 25 ዓመት ተሰደድን አምስት ዓመት በየባህሩ ገባን አሁን ደግሞ አንገታችን እየተቀላ ነው በቁማችን በጋዝ እየተቃጠልን ነው እስከ መቼ አንድ ጥያቄ ልጠይቃችሁ አንድ የሚያስፈራ ነገር ከስለት ከአውሬ አናታችንን ግንባራችንን በኤኬ 47 ከመበተን የበለጠ የሚያስፈራ ነገር አንድ ነገር አለ ማለት ነው አገራችን ላይ ያንን ሸሽተን እየሄድን እየታረድን ነው በጣም አዝኛ በጣም ተቆጭቻለሁ የኢትዮጵያዊ ደም እንደው ፈሷል አሁንም ሊፈስ እየተዘጋጀ ነው እስከ መቼ ሁላችሁንም አንድ ጥያቄ ሊጠይቃችሁ እስከ መቼ እንታረድ እስከ መቼ በቁማችን እንቃጠል እና በአጭሩ ለኢትዮጵያ ህዝብ ለኢትዮጵያ ወጣት ለፌሎ ብራዘርስ ን ሲስተርስ ለወንድሞች ና ለእህቶቼ ለአቀርብ የምፈልገው ጥያቄ ሁላችሁም እስከ መቼ ነው ይሄ የሚቀጥለው የሚለውን ጥያቄ ባይመሯችሁ ያዙልኝ አሁንም ታርደናል አሁንም ተቃጥለናል ሞተናል ይህንን እያየን መቀጠል አንችልም ወንድሞቻችን እየታረዱ እየተገደሉ እህቶቻችን በአረብ ሀገር እየተደፈሩ አገራችን ላይ የራሳችን የምንለው መኖሪያ የለንም የራሳችን የምንለው መሬት የለንም መቆም አልቻልንም በሀገራችን ላይ እና ለሁላችሁም አንድ ጥያቄ መጠየቅ ንፈልገው መቼ እስከ መቼ። ይሄ በዚህ ሁኔታ ወያኔን ተሸክመን አንዘልቅም ያሰደደን ወያኔ ነው ያስገደለን ወያኔ ነው ማንንም ብሌም አናደርግም ደቡብ አፍሪካን አይደለም ብሌም የምናደርገው ሊቢያን አይደለም የምንከሰው የእኛ አራጅ የእኛ ገዳይ አገራችን ውስጥ አዲስ አበባ ውስጥ የተቀመጠው የወያኔ ጁንታ ነው ስለዚህ እንሰባሰብ አንድንሁን ወያኔን በጋራ ከሀገራችን ላይ እናስወግድ አመሰግናለሁ ሰላም በመላው ዓለም ለምትገኘው ኢትዮጵያውያን በሙሉ በሀገር ውስጥም ሆነ በውጭ እየተፈጸመ ያለው መከራ እጅግ በጣም ከባድና አሳዛኝ ነው ይህ መከራ እና ግፍ የሚፈጸመው እንዲፈጸምም ዋናው መንስኤ ወያኔ ነው ወያኔ ህዝቡን እየገደለ እያሰረ እየገረፈ ይህ አልበቃ ብሎት በኑሮውና በሃይማኖቱ ጠልቃ አየገባ ባያሰቃየው ህዝቡ ስደት ምርጫው አያደርግም ሲሰደድ በተሰደደበት የሚደርስበት መከራና ስቃይ እጅግ በጣም ልብ የሚነካ ነው የአውሬ ራስ በውሃ ሲበላ በየመን በጦርነቱ ምክንያት ሲገደል በደቡብ አፍሪካ በሳት ሲቃጠል በሊቢያ በአይሲስ እንደ መስዋዕት በግ ሲታረድ በሌሎችም ቦታዎች የሚደርስበት መከራና ስቃይ በጣም ያሳዝናል ልብ ይነካል ያስቆጫል እንኳን ለእኛ ለኢትዮጵያኖቹ ቀርቶ በሌሎችም ሌሎቹም ላይ ቢፈጸም ይህ ምከራና ስቃይ እንዲያበቃ በዘር በፖለቲካ በሃይማኖት ሳንል ላይ ጠላታችን ወያኔን እስካላስወገድን ድረስ መከራችን ማብቂያ የለው በቃን መከራ በቃን ስደት በቃን ስራት በቃን ግርፋ ብለን በአንድነት እንነሳ የሞቱትን ነፍስ ቤተሰቦቻቸው ቤተሰቦቻቸውን ያጽናናልን በጭንቀላታ ያሉትን ያረጋጋልን በትግላይ ያሉትን ያጠንክርልን ኢትዮጵያ ለዘላለም ነው ሰላም ኢትዮጵያውያን ወገኖቼ ቴድሮስ ይባላለው ከዚህ ከዋሽንግተን ዲሲ ላለፉት ረጅም ዘመናት በሀገራችን ወቅታዊ ጉዳዮች ላይ በሀገራችን በወገኖቻችን ላይ የሚደርሱት ስቃይ ና በደሎችን ከኔም ከጓደኞቼ ጋር ሆነን ስንቃወም ስርአቱን አጥብቀን አጥብቀን ይህ የኢትዮጵያ መንግስት ሳይሆን ጠላት ነው ብለን ፈርጀን ስንሟገት በያለበት ሁሉ የስርአቱን አሽከሮች በሚገባው ህግ በሚፈቅድልን መልኩ ሁሉ የምንችለውን ሁሉ ስናደርግ ቆይተናል ላለፉት ረጅም ዘመናት ኢትዮጵያውያን ላይ እየደረሰ ያለው ስቃይ እና በደል በተለይ ላለፉት 25 አመታት ይህ አረመኔ የሆነ የዘረኛ የወያኔ መንግስት ወይ ደግሞ የዘረኛው የወያኔ ቡድን ኢትዮጵያውያንን ከሀገር በማሰደድ ሀገራቸውን እንዲጠሉ በማድረግ ከዛም እዛው ሀገር ውስጥ ያሉትንም በማሰር በማሰቃየት በመግደልና ኢትዮጵያዊነታችንን ለማጥፋት ሲያደርግ የነበረው ነገር ለማንም የሚደበቅ አይደለም ባንዲራችንን ጨርቅ ሲለን የኖረ ነው ኢትዮጵያዊነታችንን የመቶ ዓመት ተረትተረት እያለ ሲነግረን የነበረ ስርዓት ነው ኢትዮጵያዊነት ፈጽሞ ሊገባው ያልቻልና ኢትዮጵያውያንን ፈጽሞ የጠላ ስርዓት በመፈጠሩ የተነሳ እኛ ኢትዮጵያውያኖች ደግሞ ከሀገር ተሰደን በየሀገሩ ውርደትና ስቃይ በየሀገሩ እልቂት እየደረሰብን የመጣው በዚሁ ስርዓት አማካኝነት ብቻ ነው የኢትዮጵያውያን ለዚህ አሳፋሪ አሳዛኝ በተለይ ደግሞ ሁላችንም እንደምናስታውሰው በዚህ ሰሞን የኢትዮጵያውያንን ልብ ያደማ ኢትዮጵያውያንን ፈጽሞ ከዚህ በኋላ ይበቃል ብለን ቆርጠን እንድንነሳ ያደረገን በየመን ከየመን ደግሞ ስንል ወደ ሳውዝ አፍሪካ ከዛ ደግሞ ስንል በጣም ፍጹምና የመጨረሻ ዘግናኝ የሆነው ኢትዮጵያውያን ወንድሞቻችንን በአይናችን እያየ አንገታቸውን እያረዱ የሰቆቃ የሰቆቃና ከምንም በላይ በየትም ቦታ በሀገራችን ላይ ተሰምቶ የማያቅ ኢትዮጵያያን ላይ ሲደረግ ማየት ምን ያህል ሁላችንንም እንዳመመን እናቃለን ለዚህ ችግር በአነኛነት ማንም ምክንያት ሊሆን አይችልም ማንም በዚህ ጉዳይ ላይ ጣት ሊጠነቀርበት አይችልም ስርዓቱ ወያኔና ወያኔ ነው እኛ ኢትዮጵያውያን በሀገራችን ኮርተን ከህዝባችን ከወገኖቻችን ጋራ በነፃነት እንዳንኖር አድርገው ጥቂት የወሮ በላ የዘረኛ ቡድኖች ራሳቸውንና መሰሎቻቸውን ብቻ አበልጽገው እኛ ኢትዮጵያውያን በሀገራችን ሰርተን እንዳንኖር በነፃነት እንዳንንቀሳቀስ ያልበላነውን በልታችኋል ጠግባችኋል እየተባለ እየተነገረን አንገት ደፍተን በባህርነት እንድንኖር የተደረገብን ጫና እንዲሁም ከዚህ የበለጠ ምንም ሊመጣ አይችልም በሚል በየባህሩ በየአረብ ሀገሩ መቀለጃና መጫወቻ ሆነን ኖረናል ዛሬ ይህ ነገር ማብቂያ ሊበጅለት ይገባል በማንም ላይ እጃችንን ልንጠነቅል የምንችልበት ምንም ምክንያት የለም ጠላታችን አንድና አንድ ወያኔና ወያኔ ብቻ ነው ወያኔን ከሀገራችን አጽድተን እስካላባረርን ድረስ ሞታችን ውርደታችን ስቃያችን ስደታችን ፈጽሞ ሊቆም አይችልም በያለንበት ቦታ ዛሬ እያንዳንዳችን በተለያየ ምክንያት ዚን ያለውት ብንልም ኢትዮጵያ ውስጥ በዚች ሰዓት በዚች ደቂቃ በየእስር ቤቱ በኤሌክትሪክ የሚቃጠሉ በሚያሳዝን ሁኔታ ቶርች የሚደረጉ ኢትዮጵያውያን በማይመለከቱት ሁኔታ እየታፈኑ እየተገደሉ የሚቀበሩ ቤት ይቁጠራቸው ከዚህ በኋላ ምናልባት ለማስመሰል በነገ ውለት የወያኔ ሹምባሾች በአዲስ አበባ ላይ ማ ላይ ሊጠቁሙም እንደሆነ ባልታወቀ ሰላማዊ ሰልፍ ጠርተዋል ይሄ የእነሱ ሰላማዊ ሰልፍ አይደለም የኢትዮጵያውያን ነው ማን ጠላታችን እንደሆነ የምናሳይበት ሁላችንም ኢትዮጵያውያን በዛ ቦታ ተገኝተን ወያኔና ወያኔ ጠላታችን ወያኔና ወያኔ ያስገደለን ወያኔ ያሳፈረን ወያኔ ያሰደደን ወያኔ ያስደፈረን ወያኔ ኢትዮጵያዊነትን ለማጥፋት የሚጥረው ወያኔ ብቻ ነው ሌላ ምንም አይነት ጠላት የለንም ወያኔን ካስወገድን ኢትዮጵያና ኢትዮጵያዊነት እንደ ቀድሞ በነፃነት በኩራት በሉዓላይነት ነግሰው የሚኖሩ መሆናቸውን ለማረጋገጥ ወዳለሁ ፍጹም ፍርሃቻ ስለተፈራ ብቻ ሞት የሚቀርበት ምንም ምክንያት የለም ወገኖቻችን በርቱ እዚህ ባለንበት የሚከፈለውን ሁሉ ስንከፍል ኖረናል ዛሬ በማንኛውም መልኩ መተን ከጎናችሁ የማንቀላቀልበት ምንም ምክንያት የለም እንደ ሀገር ምንም ቢሆን ነፃነትና ኩራት የለም ሀገራችንን ነፃ አውጥተን በነፃነት የምንኖርባትን ኢትዮጵያ ማስቀመጥ የኔና የኔ መሰል ትውልዶች ሀላፊነት ነው ስለዚህ ከዚች ቀን ጀምሮ ለነፃነት እያንዳንዳችን እንጠራራ እንጠራራ ወደፊት ኢትዮጵያን ነፃ ማውጣት አለብን ኢትዮጵያ ለኢትዮጵያውያን እንጂ ለዘረኛ ሹምባሽና ለወያኔዎች ልትሆን አትችልም ኢትዮጵያ ሀገራችን አትከፋፈልም ኢትዮጵያ ለዘላለም ትኖር ኢትዮጵያውያን አደራ በነገው የኢትዮጵያውያን እንጂ የወያኔ ሊሆን ፈጽሞ አይችልም አመሰግናለሁ